ጤና ስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን ከፕራይም ሚዲያ ፕራይም ዜናችን እነሆ ተጀምሯል እንድትከታተሉን በአክብሮት እንጋብዛለን በቅድሚያም ከሀገር ውስጥ ያገኘናቸውን መረጃ ወደ እናንተ እናድርስ ራስን በራስ ከማስተዳደርና ከማንነት ጋር የተያያዙ ጥያቄዎችን በዘላቂነት ለመፍታት የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን አሳታፊ ሳይንሳዊና ገለልተኛ የጥናትና ምርምር ስራዎች በማከናወን ዘላቂ መፍትሄ ሊያቀርብ እንደሚገባ ፕሬዝዳንት ሳለወርቅ ዘውዴ ተናግረዋል። የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ከሰላም ሚኒስቴርና ከደህንነት ጥናት ኢንስቲትዩት ጋር ሳይንሳዊ ምክረ ሐሳብ ለአስተዳደር ወሰን የማንነትና ራስን በራስ የማስተዳደር ጥያቄዎች ዘላቂ መፍትሄ በሚል መሪ ሐሳብ አገር አቀፍ የጥናትና ምርምር ሲምፖዚየም በአዲስ አበባ በመካሄድ ላይ ይገኛል። ጉባኤውን በንግግር የከፈቱት ፕሬዝዳንት ሳለወርቅ ዘውዴ ለጥያቄዎቹ ወቅታዊና ሳይንሳዊ ምላሽ ሊሰጥም ይገባል ብለዋል። በ21ኛው ክፍለ ዘመን አብዛኛው ህዝብ በጎጠኝነትና በራስ ወዳድነት ድር ተተብትቦ እርስ በርስ በመጋጨት ለሰው ህይወት መጥፋትና ለከፍተኛ የንብረት ውድመት ተዳርጓል። ድርጊቱም የዓለም መዘባበቻ ያደረገን ሲሆን ለኛም ሆነ ለኢትዮጵያ የሚመጥን አይደለም ብለዋል። የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ራሳቸውን በራሳቸው ለማስተዳደር ሙሉ ህገ መንግስታዊ መብት አላቸው። የትራንስፖርትና ሎጂስቲክ ዘርፍን ለማዘመን የሚደረገው ጥረት ለማሳካት የግሉ ዘርፍ ተሳትፎን ማሳደግ እንደሚገባ ፕሬዝዳንት ሳለወርቅ ዘውዴ ተናግረዋል። በኢትዮጵያ የመጀመሪያው ሆነው የትራንስፖርትና ሎጂስቲክ ዘርፍ አማራጭ ፕሮጀክቶች ይፋ የሚደረግበት መድረክ በአዲስ አበባ እየተካሄደም ባለበት ወቅት ነው ይህንን የተናገሩት። በመድረኩ ላይ በክብር እንግድነት የተገኙት የኤፍሪሪ ፕሬዝዳንት ሳለወርቅ ዘውዴ እድገትን ወደ ኢትዮጵያ ለማምጣት የትራንስፖርትና ሎጂስቲክ ዘርፍ ከፍተኛ ሚና እንደሚጫወት ተናግረው ለዚህ ደግሞ መንግስት ብቻ ሳይሆን የግል ባለሀብቶች ተሳትፎን ይጠይቃል ብለዋል። የግል ባለሀብቱ ተሳትፎ የላቀ ሊሆን እንደሚገባና የትራንስፖርት ሚኒስቴር ያዘጋጀው የ10 ዓመት መሪ የልማት እቅድ መልካም ነው ያሉት ፕሬዝዳንቷ ይህ ደግሞ ወደ ተግባርና ውጤት እንዲመጣ ሁሉም አካል የራሱን ድርሻ ሊወጣ እንደሚገባም ተናግረዋል። የትራንስፖርት ሚኒስትሯ ወይዘሮ ዳግማዊ ሞገስ በበኩላቸው ሚኒስትር መስሪያ ቤቱ እነዚህን አማራጭ ዘርፎች ከወደብ ልማት ጀምሮ የመንገድ መሰረተ ልማትን ማስፋፋት እንዲሁም ሎጂስቲኮችን ማዘመን ስራዎችን በስፋት እየተሰራ ነው ብለዋል። መድረኩ ዛሬን ጨምሮ ለሁለት ቀናት የሚቆይ ነው። ኢዚያ ነው የዘገበው። ኮቪድ-19 እንደ ሀገር የከፋ ጉዳት ያደረሰና በተለይም የጽኑ ህሙማን ተጠቂዎች ቁጥር በአገሪቱ ካለው የጽኑ ህሙማን የማስተናገድ አቅም አንጻር በከፍተኛ ሁኔታ እየጨመረ መምጣቱን ጤና ጥበቃ ሚኒስቴር አስታውቋል። የጤና ሚኒስትሯ ዶክተር ሊያ ታደሰ ወቅታዊ የኮቪድ-19 ስርጭትና እንደ ሀገር ያደረሰ ስላለው ተጨባጭ ጉዳት ከኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ጋር ተወያይተዋል። በያዝነው ወር ብቻ በጤና ተቋም ደረጃ ከፍተኛ የሞት መጠን እንደተመዘገበ ጤና ሚኒስትሯ ለሃይማኖት አባቶች አብራርተዋል። በመሆኑም የሃይማኖት አባቶች ተከታዮቻቸው ራሳቸውን እንዲጠብቁ የአፍና የአፍንጫ መሸፈኛ ጭንብል በአግባቡ እንዲያደርጉና በየትኛውም ሁኔታ ሲገኙ አካላዊ ርቀታቸውን እንዲጠብቁ ማስተማር እንደሚገባም አሳስበዋል። ከዚህ በተጨማሪም በሁሉም የሃይማኖት ተቋማት ለአምልኮ በሚመጡ አማኞች ሁሉ በየቤተ እምነቱ ተፈጻሚ እንዲሆኑ ያወጣቸውን ደንቦች እንዲያከብሩም ዶክተር ሊያ ጠይቀዋል። የጉባኤው የበላይ ጠባቂ አባቶችም ስርጭቱን ለመከላከል አስፈላጊውን መመሪያ በየተቋማቸው እንደሚሰጡ አመላክተዋል። የአፋር ብሔራዊ ክልላዊ መንግስት በመርጫ ጣቢያ ላይ ላቀረበው ቅሬታ የኢትዮጵያ ብሔራዊ ምርጫ ቦርድ ውሳኔ ሰጥቷል። ሙሉ መግለጫውን ንጻነት ጀማል እንደሚከተለው ታቀርባለች። የምርጫ ቦርድ ዛሬ ባወጣው መግለጫ እንዳስታወቀው
የአፋር ብሔራዊ ክልላዊ መንግስት የምርጫ ጣቢያዎች ያላግባብ በሶማሌ ብሔራዊ ክልል መንግስት ስር በሚገኙ ቀበሌዎች ስም ይፋ ተደርገዋል የሚላውትታ ቀርቦ እንደነበር አስተውሷል። የምርጫ ጣቢያዎች አደረጃጀትም ባለፉት 5 አጠቃላይ ምርጫዎች ተመሳሳይ መስፈርቶችን በመጠቀም ሲከናወን የቆየ መሆኑን በመግለጫው ላይ ተመላክቷል። ቦርዱ ለ6ኛው አጠቃላይ ምርጫ በሚዘጋጅበትም ወቅት በ2007 አጠቃላይ ምርጫ የተጠቀመባቸውን የምርጫ ጣቢያዎችን ታሳቢ በማድረግ በሁሉም ምርጫ በሚደረግባቸው የሀገሪቱ ክልሎች ተገማች የመራጮች ቁጥርን ከግምት ውስጥ በማስገባት የተዘጋጁ እንደሆኑ አስገንዝቧል። ቦርዱ ከላይ የተጠቀሱትን ጥሪ ሀቆችና አሰራሮች ከግምት ውስጥ በማስገባት የአፋር ብሔራዊ ክልላዊ መንግስት ያቀረበውን የምርጫ ክልሎች አላግባብ በሶማሌ ክልል ውስጥ በሚገኙ ቀበሌዎች ተጠርተዋል በሚል የካቲት 5 ቀን 2013 በተጻፈ ደብዳቤ የቀረበውን አቤቱታ መርምሯል። ምንም እንኳን ከላይ እንደተጠቀሰው ቦርዱ በ2007 ዓ.ም የተጠቀመበትን የመረጃ ዝርዝር ለ6ኛው ሀገራዊ ምርጫ ቢጠቀምም የምርጫ ጣቢያዎች ያስተዳደር ወሰኖችን የሚወስኑ መገለጫዎች ባይሆኑም ቦርዱ ምርጫ በምንም መልኩ የሰላም መደፍረስ ምክንያት እንዳይሆን በማሰብ በጋላአቶ አዳይሌ በአዳይቱ አዳይቱ በቴውኦ አላሌ በጉርሙዳሊ ዳሌ ሄላይ በኡንዳፋኦ ኡንዳፋኦ በጋዳማይቱ ጋርባ ኢሴ በአፍአሶ አፍአሴ በባላቲ ጎና መደኒ ቀበሌዎች ሊከፈቱ የነበሩትን 30 የምርጫ ጣቢያዎች በአካባቢው እንዳይቋቋሙ ወስኗል። በዚህ መሰረት በአካባቢው የሚኖሩና የመራጮች ምዝገባና የድምጽ መስጠት ሂደት ውስጥ የሚሳተፉ ዜጎች በአቅራቢያቸው ባለ ሌላ ቀበሌ መመዝገብና ድምጻቸውን መስጠት ይችላሉ። ይህንን ተግባራዊ እንዲያደርጉ ቦርዱ ለምርጫ አስፈጻሚዎች ተገቢውን መመሪያ የሚያስተላልፍ ይሆናል። በዚህም መሰረት በአካባቢው የሚኖሩና የመራጮች ምዝገባና የድምጽ መስጠት ሂደት ውስጥ የሚሳተፉ ዜጎች በአቅራቢያቸው ባለ ሌላ ቀበሌ መመዝገብና ድምጻቸውን መስጠት ይችላሉ ብሏል ቦርዱ። ይህንን ተግባራዊ እንዲያደርጉ ቦርዱ ለምርጫ አስፈጻሚዎች ተገቢውን መመሪያ የሚያስተላልፍ እንደሆነም ገልጿል። ይህ ውሳኔ የምርጫ ሰላምን ቅድሚያ በመስጠት በቦርዱ የተወሰነ ሲሆን የመራጮችን የመምረጥ መብት በማይገድም መልኩ እንዲፈጸም የሚያደርግ መሆኑን አስታውቋል። በዚህ አጋጣሚ ቦርዱ ሌሎች አካላት የምርጫ ኦፕሬሽንን የምርጫ ጣቢያዎችና የምርጫ ክልል ቢሮዎችን አከፋፈት ለቆዩ አስተዳደራዊ ወሰን ውዝግቦች ግብአት ከመጠቀም እንዲቆጠቡ አሳስቧል። ውድ ተመልካቾቻችን ከሀገር ውስጥ ያገኘናቸውን መረጃዎች ወደ እናንተ እያደረስን እንገኛለን። የተከታተላችሁን ስላላችሁ እጅግ ከልብ አድርገን እናመሰግናለን። በአዳማ ከተማ በ168 ሄክታር መሬት ላይ ስንዴ በመስኖ እየለማ መሆኑ ተገለጸ። በአዳማ ከተማ በ168 ሄክታር መሬት ላይ ስንዴ በመስኖ እየለማ መሆኑን የአዳማ ከተማ ከንቲባ አቶ ኃይሌ ጀልዴ ገልጸዋል። በኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ የተመራ የአመራሮች ቡድን በአዳማ ከተማ አስተዳደር በመስኖ እየለማ ያለውን የስንዴ ማሳም ጎብኝተዋል። በጉብኝቱ ላይ የኦሮሚያ ብልጽግና ፓርቲ ጽህፈት ቤት አቶ ፍቃዱ ተሰማ፣ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝና የኦሮሚያ ግብርና ተፈጥሮ ሀብት ቢሮ ኃላፊ አቶ ዳባ ደበሌ መገኘታቸውን ኦቤን ነው የዘገበው። በባህር ማዶ ወደ አገኘናቸው መረጃዎች እናልፋለን። በኮንጎ ብራዛቪል ፕሬዝዳንታዊ ምርጫ ዴኒስ ሳንሱ ንጌሶ በሰፊ ልዩነት ማሸነፋቸው ተነግሯል። የኮንጎ ብራዛቪል ፕሬዝዳንት ዴኒስ ሳንሱ ንጌሶ በሀገሪቱ በተካሄደው ምርጫ 89% የመራጮችን ድምፅ በማግኘት ማሸነፋቸውን የኮንጎ የሀገር ውስጥ ጉዳይ ሚኒስትር አስታውቋል። ባሳለፍነው እሁድ በተካሄደው ምርጫ ዋነኛ ተፎካካሪ ፓርቲ መሪ የሆኑት ኮሌላስ በኮቪድ-19 በምርጫ ማግስት ሕይወታቸው ቢያልፍም 8% የመራጮችን ድምፅ አግኝተዋል ተብሏል። የ77 ዓመቱ አዛውንት ፕሬዚዳንት ዴኒስ ሳንሱ ንጌሶ ከ1979 እንደ አውሮፓውያን አቆጣጠር ጀምሮ ለ37 ዓመታት ኮንጎን መምራታቸው ይታወቃል። በ1992 ምርጫ ግን ተሸንፈው በመሃል ለ5 ዓመት ስልጣን ላይ አልነበሩም። ዘገባው የቢቢሲ ነው።
ፈረንሳይ በሊቢያ ዋና ከተማ ትሪፖሊ ኤምባሲዋን በድጋሚ ልትከፍት መሆኑን አስታውቃለች። አዲሱ የሊቢያ ጊዜያዊ መንግስት ፕሬዝዳንታዊ ምክር ቤት ኃላፊ ሙሐመድ ዩኔስ መንፊና ምክትላቸው ፕሬዝዳንት ሙሳ አልኮኒ በፈረንሳይ የመጀመሪያውን ይፋዊ ጉብኝት በፓሪስ ካደረጉ በኋላ ነው። የሊቢያ ጊዜያዊ መንግስት መሪዎች ከፕሬዝዳንት ኢማኑኤል ማክሮን ጋር ሊቢያን እንደገና ሰላማን በመታገኝበት ጉዳይ ላይ ተወያይተዋል። በውይይታቸው ወቅት ፈረንሳይ ኤምባሲዋን እንደገና በሊቢያ ለመክፈት በዝግጅት ላይ መሆኗን ፕሬዝዳንት ኢማኑኤል ማክሮን ገልጸዋል። ፈረንሳይ ይህንን የወሰነችው በሊቢያ የተፈጠረውን አንጻራዊ ሰላም ተከትሎ ነው። ኢማኑኤል ማክሮን ሀገራቸው አዲስ ለተመረጠው የሊቢያ የአንድነት መንግስት ሙሉ ድጋፍ እንደምታደርግም ገልጸዋል። በመጪው ዓመት ወደ ምርጫ የሚደረገውን ሽግግር ለማረጋጋት አዲሱ አስተዳደር የተኩስ አቁም እንዲሁም የፖለቲካና ወታደራዊ አንድነት መጠበቅ አለበት ብለዋል። በሊቢያ የፈረንሳይ ኤምባሲ ከ10 ዓመት በፊት ሀገሪቱ ወደ እርስ በእርስ ጦርነት ስትገባ ተዘግቶ እንደነበር ይታወሳል ሲል አናዶሉ ኤጀንሲ ነው የዘገበው። ሰሜን ኮሪያ ያስወነጨፈችው የአጭር ርቀት ተጓዥ ሚሳኤል ሙከራን ተከትሎ እንደ ጸባጫሪ ድርጊት አልቆጥረውም ሲሉ የአሜሪካው ፕሬዝዳንት ተናግረዋል። ፕሬዝዳንት ጆ ባይደን ወደ ስልጣን ከመጡ ለመጀመሪያ ጊዜ በሰሜን ኮሪያ አጭር ርቀት የሚምዘገዘግ የክሩዝ ሚሳኤል ሙከራም ተደርጓል። ሰሜን ኮሪያ ድርጊቱን መፈጸሟን በአሜሪካና በደቡብ ኮሪያ የመከላከያ ከፍተኛ ባለስልጣናት ማረጋገጫ ተሰጥቶታል። ደቡብ ኮሪያ እንዳስታወቀችው ጎረቤቷ ሰሜን ኮሪያ ባሳለፍነው እሁድ በቢጫ ባህር ላይ 2 የክሩዝ ሚሳኤልን አስወንጭፋለች። ባይደን ይህንኑ ተከትሎ በሰጡት መግለጫ ይህ ጸባጫሪ ድርጊት ነው ካላችሁ አይደለም፣ እንደተለመደው ቢዝነስ ነው ሲሉ ለሰሜን ኮሪያ ድርጊት ምላሽ ሰጥተዋል። ባይደን በምርጫ ቅስቀሳቸው ወቅትም ኪምን ጸባጫሪ ግለሰብ ሲሉ መጥራታቸው ይታወሳል። ፒዮንግያንግ ይህንን ሙከራ ያደረገችው አሜሪካና ደቡብ ኮሪያ በጋራ ወታደራዊ ልምምድ ለማድረግ መስማማታቸውን ተከትሎ ነው። ቢቢሲ ነው የዘገበው። በብራዚል በትላንትናው ዕለት ብቻ ከ3000 በላይ ሰዎች በኮሮና ቫይረስ ሕይወታቸው ማለፉ ተሰምቷል። የኮሮና ወረርሽኝ ከተከሰተበት ጊዜ አንስቶ ከፍተኛ የተባለው የሞት መጠን በ24 ሰዓት ውስጥ በብራዚል ተመዝግቧል። የፓን አሜሪካን ጤና ድርጅት ዳይሬክተር ዶክተር ሴሬዛ ኢቲን በብራዚል የኮሮና ቫይረስ ከዚህ በላይ ጉዳት ሊያደርስ ይችላል ብለዋል። ፕሬዚዳንት ጄር ቦልሲናሮ ብራዚላውያን በቅርቡ ወደ ቀደመ ሕይወታቸው ይመለሳሉ ሲሉም ተናግረዋል። በትላንትናው ዕለት 3251 ሰዎች በቫይረሱ ሕይወታቸውን ማጣታቸውን ተከትሎ በአጠቃላይ በብራዚል የሟቾች ቁጥር ከ295000 በላይ በልጧል። ዘገባው የቢቢሲ ነው። ፕራይም ዜናችን ይህንን ይመስል ነበር። እየተከታተላችሁን አብራችሁን ስለነበራችሁ እጅግ ከልብ አድርገን እናመሰግናለን። ከቀሪው የፕራይም ሚዲያ ፕሮግራሞች ጋር መልካም ጊዜን ተመኛለን። ቸር ምሽት።